ካናዳ የፋብሪካ ስራ ቅጥር አውጥታለሽ ማለት ነው እዚህ ስራ ላይ መሳተፍ የምትፈልጉ ሰዎች በዛሬ ቪዲዮ እንዴት አድርገን አፕላይ ማድረግ እንደምችል እንዲሁም ደግሞ ምን ምን ሪኳርመንቶች ናቸው የሚያስፈልጉን ምን ምን ብናዘጋጅ እዚህ ስራ ላይ መሳተፍ እንችላለን የሚሉትን ፉል ኢንፎርሜሽን ልሰጣችሁ እንዲሁም ደግሞ እንዴት አፕላይ እንደሚደረግ ላሳያችሁ ነው ማለት ነው ግን ከዛ በፊት ለተሸናዳ አዲስ ሆናችሁ ሰብስክራብ ያደረጋችሁ እንደዚህ አይነት ከስራ ጋር ጋር እንዲሁም ከስኮላርሺፖች ጋር የተገናኙ ቪዲዮችን በምሰራበት ሰዓት ላይ ቶሎ እንደርሳችሁ ማድረጋችሁን እንዳትረሱ ማለት ፈልጋለሁ ሀሳብ ሰብስክራይብ ወይም ጥያቄ ካለ ኮሜንት ላይ ጻፉልኝ ወደ ቪዲዮ ንግባ እሺ ጋይስ ተመልሼ እየመጣቻለሁ እንግዲህ መግቢያው ላይ ለመናገር እንደሞከርኩት ዛሬ መጣውት ካናዳ የስራ ቅጥር አጥታለሽ ማለት ነው ይህ የስራ ቅጥር ፋብሪካ ውስጥ የሚሰራ ስራ ነው ማለት ነው የስራው አይነት ፋብሪካዎች ውስጥ የቃ መደርደር አይነት ስራ ይሆናል ማለት ነው ስለዚህ እዚህ ስራ ላይ እንዴት አድርገን አፕላይ ማድረግ እንደምንችል ምንምን ሪኳርመንቶች ናቸው የተቀመጡት ወይም ደግሞ ምን ቅድመ ሁኔታዎችን ማሟላት ይጠበቅብናል እንዲሁም ደግሞ ምን ምን ዶክመንቶችን በጃችን ብንይዝ ነው እዚህ ስራ ላይ መሳተፍ ምን የሚሉትን ፉል ኢንፎርሜሽን ነው የምሰጣችሁ ማለት ነው ይህንን አፕላይ ማድረግበትን ዌብሳይት ለማግኘት ማድረግ የሚጠበቅባችሁ ጉግል ላይ ተሄዱና ጆሲ ቢሲ ብላችሁ ትጽፋላችሁ ማለት ነው ወይም ደግሞ ጆሲ ዶት ዶትኮም ብላችሁ ቀጥታ መጽፍ ትችላላችሁ ማለት ነው ወይም ደግሞ ጉግል ላይ ከሄዳችሁ በኋላ ጆሲ ቢሲ ብቻ ብላችሁ ትጽፋላችሁ ማለት ነው ልክ እንደዚህ ጆሲ ቢሲ ብላችሁ በምጽፉበት ሰአት ላይ መጀመሪያ የሚመጣላችሁን ዌብሳይት አንድ ጊዜ መንካት ብቻ ነው የሚጠበቅባችሁ ማለት ነው እሱን አንድ ጊዜ በምትነኩበት ሰዓት ላይ መጀመሪያ ላይ እዚጋ የምታገኙትን ሊንክ አንድ ጊዜ መጫ ነው የሚጠበቅባችሁ ማለት ነው እዚጋ ጆፕ ጆፒን ካናዳ የሚለውን አንድ ጊዜ መንካት ብቻ ነው የሚጠበቅባችሁ ማለት ነው እዚጋ አንዴ እንደዚህ በምትነኩበት ሰዓት ላይ ስለ ስራው ዲቴል ኢንፎርሜሽን የያዘ ፔጅ ይከፍትላችኋል ማለት ነው የስራው አይነት ቅድም እንደነገርኳችሁ የቦትል ወይም ደግሞ የእቃዎችን መደርደር ስራ ነው ማለት ነው ስለዚህ እዚህ ስራ ላይ ምንምን ነገሮች ነገሮች የሚያስፈልጉት የሚሉትን ኦቨርቪው በአጭሩ ምና ይሆናል ማለት ነው ከዛ እንዴት ማድረግ እንደምንችል አይተን ቪዲዮችን የምንጨርስ ይሆናል ማለት ነው እዚህ ጋር እንደምትመለከቱት የስራው ለመሳተፍ የሚያስፈልጓችሁ ቋንቋ እንግሊዝኛ እንደሆነ ይነግሯችዋል ማለት ነው ወይም ደግሞ ለዚህ ስራ መሳተፍ ላሰባችሁ ሰዎች እንግሊዝኛ ነው የመጀመሪያው ሪኳርመንት ወይም ደግሞ ስራው ላይ የሚጠቀሙት እንግሊዝኛ ቋንቋ ነው ማለት ነው የትምህርት ደረጃ እዚህ ጋር እንደምትመለከቱት ሰከንደር ሃይ ስኩል ግራጅዎት ሰርተፍኬት ወይም ደግሞ የስፍርታ ያክፍል ሰርተፍኬት ብቻ ነው የሚጠበቅባቸው ማለት ነው ዲግሪ ዲፕሎማ ማስተርስ የመሳሰሉት አይነት ማንኛውም የትምህርት ውጤት አያስፈልጋችሁ ማለት ነው ግዴታ የሚያስፈልጋችሁ የሰከንዳሪ ሀይ ስኩል ወይም ደግሞ የ ክፍል ውጤት ብቻ ነው ማለት ነው ኤክስፔሪንስ ደግሞ በተመሳሳይ መልኩ አያስፈልጋችሁም ማለት ነው ምክንያቱም ራሳቸው አሰልጥነው እንደሚቀጥሩ ይነግሯችኋል ማለት ነው ገና ከዚህ ከወሰዷችሁ በኋላ ማለት ነው ወይም ደግሞ ካላችሁበት ቦታ ከወሰዳችሁ በኋላ ራሳቸው ስልጠና ሰጥተው አሰልጥነው ወደ ስራ ስለሚያስገቧችሁ የስራ ልምድም ወይም ደግሞ ኤክስፔሪንስ ችግር የለውም ወይም ደግሞ የሚያሳስብ ነገር አይደለም ማለት ነው ሌላኛው ሬስፖንሲቢሊቲ ወይም ደግሞ ከኛ የሚጠበቁ ኋላፊነቶች ስራው ላይ ከሄድን በኋላ ልንሰራቸው ሊያደርጋቸው ታስኮች ወይም ደግሞ ስራዎች ምን ምንድን ናቸው በምታዩበት ሰዓት ላይ እዚህ የምትመለከቷቸው ብዙ የተቀመጡ ሪኳርመንቶች ወይም ታስኮች አሉ ማለት ነው ስለዚህ እነዚህ ታስኮች ውስጥ በአጭሩ ሀይላይት ለማየት ያክል የማሽኖችን ጥራት መጠበቅ ወይም ደግሞ ንጽህና መጠበቅ ወርኪንግ ሪያውን አክቲቭ ማድረግ ወይም ደግሞ ንጽናዎቹን መጠበቅ ሰላማዊ ስራ ቦታ መፍጠር ምናምን የመሳሰሉት አይነት ነገሮች ናቸው በአማርኛ ስንተረጉማቸው እና እነዚህን ታስኮች ነው ከናንተ ሬስፖንሲቢሊቲ ወይም ደግሞ ከእናንተ የሚጠበቁ ነገሮች እነዚህ ናቸው ማለት ነው ስለዚህ እነዚህን ሬስፖንሲቢሊቲዎች ማድረግ ይጠበቅባችኋል ማለት ነው ሌላኛው ደግሞ እዚህ ስራ ላይ ማን አፕ ላይ ማድረግ የሚችለው የሚለውን በምታዩበት ሰዓት ላይ እዚህ ጋር የካናዳ የሆኑ ወይም ደግሞ ወይም ቴምፖራሪ ሬዚደንስ ኦፍ ካናዳ ወይም ደግሞ የመኖሪያ ፍቃድ ያላቸው ሰዎች አፕላይ ማድረግ ይችላሉ በተመሳሳይ መልኩ ደግሞ ካናዳ ካናዲያንስ ሆነው ወይም ደግሞ ሌላም ሲቲዝን ሆነው ማለት ነው ዊዝ ወይም ዊዛውት ቫሊድ ካናዲያን ወርክ ፐርሚት ማለት ነው የስራ ፍቃድ ቢኖራችሁ ባይኖራችሁም አፕላይ ማድረግ ትችላላችሁ ማለት ነው ስለዚህ እዚኛው ስራ ላይ ማንኛውም ሰው በአጭሩ መሳተፍ ይችላል ማለት ነው ስለዚህ አፕላይ ማድረግ የሚችሉትን ሰዎች ዝርዝር እንደዚ ካየን ወይም ደግሞ ማነው አፕላይ ማድረግ የሚችለው የሚለውን ጥያቄ በዚህ መልኩ ከመለስን ሌላኛው እንዴት አድርገን ነው አፕላይ ማድረግ የምንችለው የሚለው ጥያቄ ነው ማለት ነው የሚነሳው እሱን እንዴት አድርገን ነው አፕላይ የሚደረገው የሚለውን በመታየበት ሰዓት ላይ እዚህ በኢሜል በኢሜይል ነው አፕላይ የሚደረገው ማለት ነው እዚህ በተቀመጠላችሁ ኢሜይል አማካኝነት አፕላይ ማድረግ ትችላላችሁ ማለት ነው ስለዚህ ይሄንን ኢሜይልም አስቀምጥላችኋለሁ ማለት ነው እንዴት አድርጋችሁ ዌብሳይቱን እንደምታገኙት አንዴ ልድገምላችሁ ጎግል ላይ ከገባችሁ በኋላ ጆሲ ዲብሊቢሲ ብላችሁ መጻፍ ነው እየተጠበቅባችሁ ማለት ነው አብዛኞቻችሁ ኮሜንት ላይ ደጋግማችሁ ስለምትጠይቁ ነው ስራዎቹን ዌብሳይት uh, አድራሻዎች ብዙ ጊዜ ይጠፋባቸኋል እያስቀምጥኩላችሁ እንኳን ማግኘት ይከብዳችኋል ስለዚህ ለዛ ነው ደግም እያሳያችሁ ያሉት ማለት ነው እንደነገርኳችሁ ጆሲ ቢሲ ብላችሁ ትጽፋላችሁ ማለት ነው እሱን በምትነኩበት ሰዓት ላይ መጀመሪያ የሚመጣላችሁ ዌብሳይት አንድ ጊዜ መንካት ነው የሚጠበቅባችሁ ማለት ነው እሱ እንደዚህ በምትነኩበት ሰዓት ላይ ወደዚኛው ፔጅ ያስገባችኋል ማለት ነው ስለዚህ ይሄኛውን ስራ በዚህ መልኩ አፕላይ ማድረግ ትችላላችሁ ማለት ነው ባይዘጎ በዚህ ዌብሳይት በኩል ፖስት የሚደረጉ ስራዎችም ስኮላርሽፖችም የመሳሰሉት አይነት ነገሮች በኤክስፐርቶች ታይተው ወይም ደግሞ ህጋዊ የሆኑ ስራዎች ና ህጋዊ የሆኑ ኢንፎርሜሽኖች ወይም ትክክለኛ የሆኑ ኢንፎርሜሽኖች ብቻ ስለሆኑ እዚህ ላይ የተቀመጡትን ስራዎች እና ስኮላርሽፖች እኔ እንኳን ያልነገርኳቸሁ ቢኖሩ ማለት ነው እዚህ ውስጥ እየገባችሁ ስኮላርሽፕ የመሳሰሉት አይነት ነገሮች ይያረጋጩ ስለ ስራዎች ሌሎች ስራዎችን ፖስት ስለተደረጉ ማለት ነው እነሱን ማግኔት ይችላልላችሁ ማለት ነው ለቀን በቀን ወይም ደግሞ ቀን በቀን ስለ ቪዛ ኢንፎርሜሽኖች ለማግኔት ደግሞ ማድረግ የሚጠበቅባችሁ ወርታች ተሄዱና እዚህ ጋር ኒውስሌተር እንትል በተናለች እሷን ሌተር እንትሉ አንብ በተን አንድ ጊዜ ተናቋትና ማድረግ የሚጠበቅባችሁ ስማችሁን ታስገባላችሁ ላስት ኔም ታስገባላችሁ ኢሜል ካስገባችሁ በኋላ እዚህ ጋር ጾታችሁን መርጣችሁ ወንድ ወይም ሴት እንትሏን እቺን ቼክ ቦክስ አርጋችሁ ሰብስክራይብ ማድረግ ብቻ ነው የሚጠበቅ ባችሁ ማለት ነው ልክ እንደዚህ በምትሉበት ሰዓት ላይ ቀን በቀን ከጊዛ ጋር እንዲሁም መረጃዎችን ጦሎ ቶሎ በአጭር ባጭሩ የተደረገ የሚላክላችሆናል ማለት ነው ሁሉም ነገር በነጻ ስለሆነ ይንን እድል እንድትጠቀሙ ሪኮመንድ ለማድረግ ያክል ነው እግረ መንገድ ን የነገርኳችሁ ማለት ነው ስለዚህ እንደነገርኳችሁ ስራውን ልክ ዝኛው ከገባችሁ በኋላ እነዚህን ዲስክሪፕሽኖች ካነበባችሁ በኋላ አፕላይ ማድረግ የሚጠበቅባችሁ በኢሜል ነው ማለት ነው ስለዚህ በዚህኛው ኢሜይል አማካኝነት አፕላይ ማድረግ ትችላላችሁ ሪዚሜ ና ከቨር ሌተር በማዘጋጀት ማለት ነው እንዴት አፕላይ እንደሚደረግ ከዚህ በፊት የሰራሁት ቪዲዮ ስላለ ቻናል ውስጥ ገብታችሁ ማየት ትችላላችሁ ማለት ነው የዛሬ ቪዲዮ ይህን ይመስል ነበር ሀሳብ አስቴት ወይም ጥያቄ ቀጣይ የምንሰራው የምፈልጉት ሀሳብ ካለ ኮሜንት ላይ መጻፋችሁን እንዳትረሱ ማለት ፈልጋለሁ ለሚያስፈልገው ሰው በሙሉ ሼር እያደረጋችሁ ብሶ መጠቀም እንዲችል ማድረጋችሁን እንዳትረሱ በቀጣይ በሌላ ቪዲዮ አገኛችኋለሁ ባይ